من إجزابر سلام لنا أنتهون يزوتر قدامي مشت كسد الساعات تقول كسبع الساعات بكيبرون على ماك أفواروي بيت كريستيان كستوكم سويدن يتسقاد جميع أربلاتشو منفساوي برغرامنا كزيبا مكتل إجزابر سو باستر هنشم إجزابر انك عليك كف لنا أبراتشو نندتك أيو بتتنا انك أبزاتشو هلن سلام لنا تايهون بكرم بروكم برنامج ماشين يه تكاتا تلاشوا الله شو زيابي ربارك أشوف زاري مننا يو إذا كوسه وتميل مزار كده ساتشين نقلتن لوك أس أسرعتنا نجوم رافك كتر أن بارلو بكتاب يسوع كريستوس إنديلا يسوع وده ياريكو غبتو بزيال فيه نبر سمو زكيوس يتبالي عند سو بزيال نبر وانا كرت سبسابينا هبتام نبر أرسم ኢየሱስ የተባለው የተኛው እንደሆነ ሊያይ ይፈልግ ነበር ቁመቱ አጭር ነበርና ከህዝቡ ብዛት የተነሳ ሊያየው አልቻለም ኢየሱስ በዚያ መንገድ ያልፍ ስለነበርም ሊያየው ወደፊት ሩጦ አንድ ሾላ ዛፍ ላይ ወጣ ኢየሱስ እዚህ ቦታ ሲደርስ ቀና ብሎ ዘኬዎስ ሆይ ዛሬ አንተ ቤት መዋል ይገባኛል ፈጥነህ ወረድ አለው እርሱ ፈጥኖ ወርዶ በደስታ ተቀበለው እግዚአብሔር የተባረከ ይሁን እዚህ ምናየው አንድ ሰው ዘኬዎስ የሚባል ኢየሱስ በነበረበት ዘመን እንዳለ መጽሐፍ ቅዱስ የነገረን ነው ይህ ዘኬዎስ የሚባል ከሚገርማችሁ ነገር ኃጢአተኛ ነው ኃጢአተኛ ብቻ ሳይሆን በዛ ዘመን በአይሁድ ሆነ ወይም ዲአይሁድ እምነት ያላቸው ሰዎች በጣም የተጣለና በጣም የተጸየፈ ስራ ምን ነበር what you call ይሄ ምን ለናል ይሄ እዚህ ላይ መጽሐፍ ሲናገር ቀረጥ ነበር ቀራጥ ነበር ለናል የቀረጥ ስራ ብዙ ጊዜ በአይሁድ እምነት በአይሁድ ሃይማኖት የተጣለ ነው ሌቦች ናቸው ብለው ይገምታቸዋል ኃጢአተኞች ናቸው ብሎ ይገምታቸዋል አንዳንድ ጊዜ ኢየሱስ ወደ ነሱ አካባቢ ሲገኝ ራሱ ምን ብለው ይናገሩት ነበር ምን ብለው ያሙት ነበር ከኃጢአተኞች ከቀረጠኞች ጋር ዋለ በል አጠጣ ያሉት ይሰድቡት እንደነበር ወይ ያሙት እንደነበር መጽሐፍ ቅዱስ ነግረናል እዚህ ቦታ ላይ ከቀራጭዎች ዋና ወይ ደሞ ቀራጭዎች እንባሉ ሰብሳቢና አነጋጋሪ ዋና ሰው ዘኬዎስ በመባል ቦታ እንግዲህ ኢየሱስ ክርስቶስ ሲመጣ ኢየሱስ በመንደሩ አካባቢ ሲያልፍ ዘኬዎስ ያ ኃጢአተኛ የሰማው ታሪክ አለ ለምን መሰላችሁ ዘኬዎስ ታሪክ ያቃል የአይሁድ እምነት ያላቸው ወይም ፈረሳውያንና ሳድቃውያን ራሳቸው የታወቁ ትልቅ የአይሁድ ሃይማኖት ናቸውና ዘኬዎስ በእነሱ የተጣለ እንደሆነ የተጸየፈ እንደሆነ እንደማይቀበሉት ኃጢአተኛ እንደሚሉት ጥሩ አርገው እንደማያዩት ዘኬዎስ ያቃል ነገር ግን አንድ በዘመኑ ነብይ የተባለ የማርያም ልጅ ወይም የኢየሱስ ልጅ ተብሎ ያሚን የዮሴፍ ልጅ ተብሎ ይጠራ የነበረ ኢየሱስ ግን ምን ተባለ አንካሶች ያዘላል እውሮችም እንደሚያይ ያደርጋል ለምጻሞች ያነጻል ለድሆች ወንጌል ይሰብካል ይሄ ማን የሰማው ነው ዘኬዎስ የሰማው ሌላ ምን ሰማ መሰላችሁ ዘኬዎስ ኃጢአተኞች ያለ ምንም ችግር ይቀርባል ያናጋግራቸዋል ከነሱ ቁጭ ብሎ ይበላል ይጠጣል ሰማ ይህስ ሰማ ዘኬዎስ በጣም ደሳለው ዘናው ዘኬዎስ ከመጀመሪያ ጊዜ ደስ ያለው ከህይወት ጋር መያያዛለው እና እኔ ማጥያተኛ ነኝ በአይሁድ የተጸየፍኩ ነኝ በጣም የተጣልኩ ነኝ ሚቀበልኝም አይመስለኝም ጠቅላላ የቀራጥዎች ሰብሳቢ ነውና ግን ይህ ወሬ ሰማ ኢየሱስ የሚባል ኃጢአተኞችን የሚያፈቅር ኢየሱስ የሚባል እንደ አይሁድ ያልሆነ ኢየሱስ የሚባል እንደ ፈረሳውያን ያልሆነ ኢየሱስ የሚባል እንደ ሳድቃውያን ያልሆነ ማንኛውም አይነት ሰው ኃጢአት የሚጠላ ኃጢአተኛ ግን የሚያፈቅር ኢየሱስ የሚባል በመንደርክ ያለፈ ነው ሰማ ጌታ የተባረከ ይሁን ስለዚህ ሰው አስተዋይ ነበር ዛሬ ምሽት እየሰማኛለክ ወንድም እህል አባት እናት ወራበር ያር አንድ ነገር ለግራችሁ በጌታ በኢየሱስ ስም ኢየሱስ የሚባል ኃጢአተኛ ያፈቅራል ዛሬም ህያው ነው ትላንት ከ2015 ዓመት በፊት በስጋ ከድንግል ማርያም ተወልዶ ተገለጠ አሁን ግን በመንፈስ ኢየሱስ አለ መጽሐፍ ሲናገር ይላል ዕብራውያን 13 ቁጥር 8 ኢየሱስ ትላንትም ዛሬም ለዘላለም ህያው ነው ይህ ማለት አሁን ይሰማል አሁን ይቀበላል ኢየሱስ የሚባል ዘኬዎስ እንደተማ አሁንም መስማት ይገባል ዘኬዎስ የሰማ ዘና አንተም መስማት ይገባል ዘኬዎስ ወደ ኢየሱስ ያመጣበት
أصابي هارا وري لانتمي نقرأ رسو من دنو إيسوس يميبال هاتي آتنيا يفكران إيسوس يميبال هاتي آتنيا يودان إيسوس يميبال هاتي آتنيا يقبلان إيسوس يميبال هاتي آتنيا يصدقان إيسوس يميبال هاتي آتنيا يقدسان ومن عينت هاتي آتي يسرقنك بهاي ما نتملك بس هو جا ملك آكد تنشو يهنو تلوك يهنو تنشو وشتنو تلوك دمو زموتنو يميرت ميكافا قولت هاتي آتي دلنم هاتي آت هاتي آتنو ليسوس قنا ياش شكرو سو قد لهم كذبه فيك بتوننو ملك آش شكرو لما انسات انتن لما انسات شكر يلبتم السو إيسوس هاتي آتنو يا فكران هاتي آت قنيت أي فالي تلا ازي بوتالاي ودى إيسوس ما جرشا زلو يهوري سمتو بات آمن دي آغنيو غاقوا إيانا قركو يالو وري اندي تقاقوانو إيانا قركو يالو وري اندي تقبلونو إيانا قركو يالو زينا ويلكام ببيته ويلكام بحيوات اندي تلونو جيتا يسو لقا ورسو يامرا نبر بات آمن دي سيلا اندي بلوت ايقو زكيو سالو آو زاري مشي تبيتين بات آمن دي لقاتا اني اسمو هاتي آتون يوشن دي ميافكرنو بيته اللي تقباقن كبادنو نو ودي بيته ما تتشانو زاري مشي تقبانيا باونت راسين ما تودات يعني هاتي آتون ما يتسورة ما آتنو يتقلت أما أتنو إخزيابير إسعيفنيان سيايين دومو إنين كتاترنيا لمل إنين لمكتات متسون دو سايدا لما تحقن اسمي نقل إيسوس هاتي آتنيا يودا زكيس بوس إن دقبا بهيوات اللي قواي فلقان بهيوات اللي قواي فلقان بلباتش اللي قواي فكفتان أخون إيتنقرو بالقان لبه يهونا ملكت كسطح إندا تكفت إندا تنقوكو ملكت كسطح كفات لبهن إيسوس يزاري بهاي ما نوت ملكز بيبي تاووكو كدنجل مريم ده تولد كاوكو هيستوري هنا بين تاريخ هنا بين اهون غن يني املاك ينا جيتا بلبي اند قبله لبيه كفتالله حلو بلو اهون لي غبا يخلال اهون لي متا يخلال بمنفس يالتلم امركو دستا يسطحال يي بلبي تسمع وندم اهت ابات انات اني كمصليو صلوت غا تسمعو بجيتا بيسوسم انصلي بجيتا بيسوس كريستوس جيتا يسوس هوي امسغنحالو قالهن بسما ጊዜ ስለሰጠኝ ጌታ ኢየሱስ እኔ ኃጢአተኛ ነኝ ነገር ግን አንተ ለኔ ስትል ከሰማይ እንደመጣህ እንደተሰቀልክ እንደሞትክና ከሞት ተነስተህ በአብ ቀኝ እንዳለህ በሙሉ ልቤ አምናለሁ በአፌ ደግሞ መሰክራለሁ ጌታ ኢየሱስ ሕይወትህን እንደሰጠኸኝ ዛሬ ልቤን አስረክብሃለሁ ስለሰማኸኝ አመሰግናለሁ አሁን እኔ ዳግም ተወልጃለሁ በኢየሱስ ስም አሜን አንታንቺ ሳይባል ሁሉም ሰው ይመነው ኢየሱስን ማጣት ሁሉንም ማጣት ነው ሁሉንም ማጣት ነው የባህል ስራ የኃጢአት ቁራኛ እስከመቼ ድረስ ያለን መዳኛ ፍርድና ኩነኔ ለከደነው ሁሉ መቃብርን ከፋት ኢየሱስ አለ ብሎ ትልቅ ስራ የተሰጠን ትልቅ ስራ ስለ ኢየሱስ ሳንታክት ልናወራ ሸክም ስጋለብ ሶመጣ ሁለተኛው አዳም ምርኮኛን ሚያስለቅቅ እስራት ሚያስፈታ ምህረትን ይዞ የመጣውን ጌታ አምኖ ይቀበለው የሰው ዘር በሞሉ ኢየሱስ ያድናል የምስራች ብሎ ትልቅ ስራ የተሰጠን ትልቅ ስራ ስለ ኢየሱስ ታክትልና
እግዚአብሔር ከሰማያት ዳኔ አገዛዝ ቀንበሩን ሲያከብድ ያለምን ቆቅልሽ እየበዛ ሲሄድ እየበዛ ሲሄድ አያራ ነገስታን ተላስፎች ቢሆኑ ሊያድን የተቻለው ማነው ለመሆኑ ማነው ለመሆኑ የመዳንን ራስ በመስቀል ፈጽሞ ቤት ሊያዘጋጅልን እየሄደልን ቀድሞ በያዋን በሙታን ሊፈርድ የሚመጣው የዚዮን ሙሽራ ጌታ ኢየሱስ ነው ትልቅ ሥራ የተሰጠን ትልቅ ሥራ ስለ ኢየሱስ ሳንታክት ልናወራ አንድ መንገድ አንድ እውነት አንድ ሕይወት የተሰጠን እግዚአብሔር ከሰማያት ሰላም አገልጋይ በረከት አሁን በኬብሮን ዓለም አቀፍ ሐዋርያ ቤተክርስቲያን እንገኛለን ይቺ ቤተክርስቲያን ከተ መሰረተች 11 ወር ሆኗታል በዚህ 11 ወር ውስጥ ደግሞ እስካሁን ድረስ ስለ በልሳን ስለመጸለይ ምን ጥቅም እንዳለው ብዙ ትምህርቶችን እየተሰጠን ያለው እና ይህ ምን ጥቅም እንዳለው አጠራቀም እግዚአብሔር መስገን መጀመሪያ ይሄ ድር ስለተሰጠኝ አመሰግናለሁ ይሄ ትምህርት በተከታታይ ማክሰኞ ለ8 ለ9 ወር ተምረነዋል እና 36 ጥቅሞችን ፓስተር እዚህ ቦታ አስተምሮናል ፓስተር መጽሐፉ ላይ 52 ጥቅሞች እንዳሉ ጽፎታል እንዲሁም ደግሞ እስከ 100 ጥቅሞች እንዳሉት ደግሞ ነግሮኛል በግል ማለት ነው እና እኔ በህይወቴ ያየሁት ጥቅም በልሳን መጸለይ ለአንድ አማኝ እጅግ ልገልጾ ከምችለው በላይ ነው አንዷን ጥቅም ብገልጻት ወይ ሁለት ጥቅም ብገልጽ አንደኛው ጥቅም በልሳን የሚጸልይ መንፈስ ራሱን ያንጻል ይላል ራሱ ማለት ያ እነተኛው ዳግም የተወለደው መንፈሱን ማለት አንድ ሰው መንፈሱ ታነጸ ማለት ክርስቲናን በቀላሉ በመድር ላይ ኖረ ማለት ነው እና የመንፈስ ፍሬ ዘጠኝ የመንፈስ ፍሬ በመንፈሳች ላይ አሉ እነዛ ፍሬዎች አንድ ሰው ማፍራት ከቻለ ክርስቲና ህይወቱን በመድር ላይ መኖር ለሱ ቀላል ነው ይቅርታ ማድረግ ለሱ ቀላል ነው ቸርነት ማድረግ በጎነት ደግነት ማድረግ ለሱ ቀላል ነው ግን ይሄ መቼ ነው የሚሆነው ያንን ነገር የሚያነቃቀው መንፈሳችን የሚያነቃቀው ሶስት ነገሮች አሉ እኔ በማቃቸው ማለት ከሶስቱ አንዱ በልሳን አብዝቶ መጸለይ ማለት ነውና በህይወቴ እጅግ ለውጥ አይቻለሁ ማለት ነውና በልሳን መጸለይ አብዝቼ በጀመርኩበት ጊዜ ምን ሆነ ክርስትና ቀለለኝ ቅልል አለኝ ክርስትና ለኔ አሁን ጸሎት ሸክም አይደለም በየትኛውም ሰዓት ላይ የትኛውም ቦታ ላይ መጸለይ ይችላል ከሁሉም በላይ ከፓስተር ነሽ በተማርኩት ትምህርት ምንድነው በልሳን የትም ቦታ የትም ጊዜ በየትኛውም አጋጣሚ መጸለይ ይችላል ለሚል እና እኔ ሰራለሁ በስራ ቦታ አንድ ሰዓት ሁለት ሰዓት እስከ 3 ሰዓት መጸልይበታል በዚህ አጋጣሚ በዚህ ትምህርት ብዙ በህይወቴ ላይ ለውጥ አይቻለሁ እግዚአብሔር ባርክሽ አሜን አንተም ተባረክ የሚቀጥለው ጥያቄያችን ደግሞ ከዚህ በኋላ ይህ ትምህርት በመላው ዓለም ቢሰራጭ ስፔሻሊ በኦፕና ካናል ቢቀር ምን ጥቅም አለው ዋው በጣም ብዙ ጥቅም አለው እንዳልኩት ሁለተኛ ጥቅሙን አንድ ልናገርም ፈልገው ምን ይላል ኤፌሶን 6:18 ላይ በሁሉም አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ ይላል መጽሐፍ ቅዱስ አንድ ክርስቲያን በማንኛውም ሁኔታ በመንፈስ መጸለይ ከቻለ በህይወቱ ላይ ትልቅ ብሬክ ስሩ ያያል ስለዚህ በየትኛውም ቦታ ያሉ ሰዎች ይሄንን ትምህርት ገብቷቸው እንዲጠቀሙበት እኔ በጣም ሬኮመንድ አደርጋችኋለሁ እና እንድታስተላልፉት እናንተንም አገፋፋችኋለሁ ምክንያቱም ይሄን ትምህርት ተምሮ ሰው ከገባው ትልቅ በህይወቱ ላይ በመንፈሳዊ ህይወቱ ላይ ለውጥ ያመጣል በዚህ ሰላማም ስላ በህይወቱ ላይ ደግሞ ስለሆነ ሁሉም ሰው አይቶት እንዲጠቀምበት ደግሞ እኔ ሰውን አበረታታለሁ ጌታ ኢየሱስ ይባርክሽ እንኳን ደህና መጣህ አገልጋይ ንጋቱ አሁን የምንገኘው በኬብሮን ዓለም አቀፍ ሐዋርያዊ ቤተክርስቲያን ነው እቺ ቤተክርስቲያን ከተመሰረተች 11 ወር ሆኗታል በእነዚህ ጊዜያቶች ውስጥ ብዙ ጊዜ ለረጅም ጊዜያቶች ስለ ልሳን ተምረን ነበር በዚህ ላይ የምትነግረንን ሐሳብ አጭር እንኳን ደህና ቆየሽኝ እቴ በዚህ በ11 ወር ጊዜ ውስጥ ስለ ልሳን የተማርነው ከ35-36 ትምህርቶች ነው በሳምንት አንድ ቀን ሲሆን በወር አራት ይሆናል ማለት ነው
እነኚህን ትምህርቶች ተመረይ በህይወት ላይ ብዙ ለውጥ አምጥቻለሁኝ በፊዚካሊም ስፒሪቹዋሊም ብዙ ለውጦች ያየሁኝ ነው ብዙ ሰው እየመጣ እዚህ ሲፈወስ ብዙ ሰው ከተለያዩ ነገሮች እስራት ሲለቀቅ አይቻለሁኝ በዚህ ላይም ደግሞ ባለኝ በኑሮ ሂደት እስከዛሬ ከነበረኝ ክርስትና የበለጠ ብዙ ነገሮች ጨምሮልኛል እንዲሁም ደግሞ በቃል ያለኝ ጉልበት እየጨመረ እንደመጣ ሁሉ ይስማኛል በዚህም ደግሞ ጌታን አከብራለሁኝ አመሰግናለሁ ሌላው ጥያቄያችን ደግሞ ይህ ትምህርት በጉባኤ ይሰጥ የነበረው ለመላው ዓለም በተለያየ ፕሮግራም ቢሰራጭ ላይክ በኦፕና ቻናል ወይም በቲቪ በተለያየ መገናኛ አገልግሎት ቢሰጥ ምን ጥቅም አለው ብለ ታስባለህ በጣም ትልቅ ጥቅም ስላለው ይሄም ደግሞ ፓስተራችን ስለተረዳው በቅርብ ጊዜ በትንሽ በትንሹ በኦፕና ቻናል ተጀምሯል በዚህም ላይ ደግሞ በkiam.tv በእኛ በዌብሳይታችን ላይ ያ የተማርነው የተለቀቀውን በኦፕና ቻናል እንዲለቀቅ ደግሞ አሁን ፕሮግራም ላይ ነን እንደገና በተጨማሪ ደግሞ በቅርብ ጊዜ ደግሞ ሲዲዎች በሲዲ መልክ ይወጣ ያንዳንዱ ትምህርት ለወገኖች እንዲሰራጭ በዝግጅት ላይ ነን እና በቅርብ ጊዜ እንደሚወጣ ደግሞ ሙሉ ተስፋ አለኝ አመሰግናለሁ ጌታ ይባርክ እንኳን ደህና መጣህ ወንድም ወንደሰን አሁን የምንገኘው በኬብሮን ዓለም አቀፍ አዋሪ ቤተክርስቲያን ውስጥ ነው በእነዚህ 11 ወራቶች ውስጥ ስለ ልሳን ትምህርት ስንማር ነበረ በዚህ አስተያየት እንድትነግረን ፈልጋለሁ ጌታ የተመሰገነ ይሁን በዚህ ትምህርት ፓስተር ባስተማራቸው ትምህርቶች በጣም ተጠቃሚ ሆኛለሁ በበለጠ መጸለይ ጀምሬያለሁኝ ብዙ ሰዓቶች በልሳን በመጸለይበት ጊዜ ብዙ ዕውቀቶች ተገልጠውልኛል በጣም ተጠቃሚ ነኝ በጣም ደስ ብሎኛል ሌላው ጥያቄያችን ደግሞ ከዚህ በኋላ በቴሌቪዥን ቢተላለፍ ወይም ለመላው ዓለም ትምህርት ቢሰጥ ምን ጥቅም አለው ብለ ታስባለህ? ለይ በጣም ጥቅም አለው ብዙ ሰዎች ይሄንን ያልገባቸው የማያውቁ አሉ። በዚህ ነገር ደግሞ ፓስተር ብለም የተዘጋጀበት ነው ለረጅም የተዘጋጀበት ለስምንት ወር ሲያስተምር የቆየው ነውና እኛ ተጠቃሚ እንደሆን ነው ሁሉ ሌላ ሁሉ ተጠቃሚ ቢሆን ደግሞ ደስ ይለናል እና ጥቅሙ የሁላችንም ነው የግልም ነው ይጠቅማል ብዬ እላለሁ በጣም አመሰግናለሁ ጌታ ይባርክ ሰላም ለእናንተ ይሁን ወደ ሁለተኛ ፓርት መጥተናል ለእግዚአብሔር ህዝብ መለከት ቃል ወይ ለአማኞች በክርስቶስ ኢየሱስ መንፈሳቸው የእግዚአብሔር አንቲ ወተቀብሎ ዳግም የተወለዱ ሰዎች የጽድቅ ኑሮ ወይ ጽድቅ ላይፍ የተቀበሉ ሰዎች አሁን ወደ እናንተ መጥተናል አራተኛው ክፍል ትዚላችን እንደሆነ በመንፈስ ቅዱስ መጸለይ ወይ መንፈስ ቅዱስ በሚሰጠው ልሳን መጸለይ በአንድ አማኝ ህይወት ምን ጥቅም አለው የሚል ተላላቅ ጥቅሞች በመንፈስ ቅዱስ መጸለይ የሚል ያያየነን አራተኛው ክፍል ደርሰናል ዛሬ ምናየው ምስጥራት መናገር እንችላለን የሚል ነው በመንፈስ ቅዱስ ንጸልይ ወይ በልሳን ስንጸልይ የተገለጠ ነገር ሳይሆን ምስጥራት መናገር እንችላለን የሚል ነው መነሳችን አንደኛ ቆሮንቶስ 14ኛው ምዕራፍ ቁጥር 2 ይሆናል በጌታ በኢየሱስ ማነባለው በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርምና ምስጢር የሆነውን በመንፈስ ለሚናገር የሚረዳው የለም ምን ይላል ይሄ ምስጢር የሚለው በትግርኛ መጽሐፍ ቅዱሳችን ወይ በአምፕሊፋይድ ሰክሬትስ ወይ ምስጢራት ይናገራል ይላል በልሳን የሚናገር ምስጢራት ይናገራል አንድ ነገር ልበላችሁ በአእምሮ ልትጸልይ ይችላል መጽሐፍ ቅዱሳዊ ነው እርግጠኛ ግን በአእምሮ ስትጸልይ ወይም ያነበብከው ቃል ነው የምትጸልየው ወይም ደግሞ ያየኸው ነው የምትጸልየው የሰማኸው ነው የምትጸልየው በሌላ አባባል አእምሮ ኢንፎርሜሽን ስለሰበሰበ በአእምሮ መጸለይ ትችላለህ ነገር ግን የተደበቀ ነገር መናገር አትችልም የተሰወረ ነገር መናገር አትችልም በአይን ያለ የማይታይ በጆሮም የማይሰማ ያልዳሰስከው ዓለም በሚስጥራው ዓለም እየተደረገ ያለው የእግዚአብሔር ሥራና የሰይጣን አጀንዳ ግን መናገር አቅም የለም ነገር ግን ሐዋርያ ጳውሎስ ምን እየተናገረ ነው በመንፈስ ቅዱስ የሚጸልይ የእግዚአብሔር ስም የተባረከ ይሁን በልሳን የሚጸልይ ምስጢራት ይናገራል ዓለም አይገባትም ሰዎች አይገባቸውም የማንኛውም ሰው ምስጢር ነው ግን መናገር እንችላለን ቆይ አንድ ነገር ላጫውተ ወንድሜ እህቴ በጌታ ይሆንክ አባትናት ከሚገርማችሁ ነገር በዚህ በመጨረሻው ዘመን ዓለም ምስጢር የሆነ መጥቷል ታቃለክ ነገ እንደተነሳ ከአልጋ ምን እንደሚያጋጥምህ አታውቅም ከአልጋ እንደተነሳስ ምን እንደሚያጋጥምሽ አታውቅም
لجوتشاتشن بيتسواتشن نوراتشن بأمنة إغزيابير يطبق أنا بمالت إنجي أمياك قاتمن أناكم سراولة ستمالس من دم ياك قاتمن أتاك بأمنة نو ينرن يالنو طورونو جن أن نقر لا جاوته سيطان أن نقر بياكت سيطان أن نقر بروغرام سيارك سيطان يغون أجندة سيارك أن إغزيابير دمو يهون مستراو نقر سياسب إغزيابير بانت أجندة يهون نقر سياسب يغلط مستراتي مين نقر منفس جن بوست أهل هارب أولس من يالنو بمنفس قدس يميت اللي بلسان يميت اللي مستراتي نقران مهار راسي فهلاوايا عند نقر نقراتي وقنوش يسماتي على قدسان بمنفس يميت اللي سيطان بمستراو علم اندمي سراس لمياك اكزيابير مستر اندت النقر بتقول بسطك سيطان بمستراو علم بروغرام يدرقو نقر سيطان هيتايم سيطان ملاك تايتايم اغانن تايتايم كان انا لليت جن هيا أراد ساعات اي تونيوم ايان كالافوم سلانته سلا بيتسبه سلا تنينته سلا ايكوناميك سلا قدائك سلا رجوتش سلا ياندانو انتنن انتن سلا ملكت نگر پروغرام يادلگر كارس اسيزالو دسيب لو مارك بتامي رارات اللو بما تاكو منگر متاكبت منگر ين انت نگران متعفن ديلان بمنفس يميت اللي عزيبا شك زاري مشت لمنفس كنس ميسترني ناگر ادرستو عند ما تكفت مازبوچا كيسا بلانس رون سميس اي هارو سيما فيساك من يالكون دالو اي قبانيم عند نگر جنا قالو ميستر يتنا قر كنين يتم بطا يتم علم يتدرق يالو نگر انين نعنين ملكت نگر اينا الدهونين بطام يتنا قر كنين بلسان يميت اللي ميسترات ينگر قطران يم ميسترات يسيطان ميسترنو زاري من نايو قطران يسيطان ميسترنو سيطان ياكادو سيرا سيطان يادرغو تونكون سيطان ياوجو اواج سيطان انتن لجوچ ايكونوميك انتن ان انتن ملكوت نگر لما تقات يترسسو نگر ياندندو باتاگنيوم ياندندو باتاقوم ياندندو باتدرسبتم باوستگين بمنفس قدس بوكول بتام تلك مساري عليك ميستر مناگر اون تچلال فيسكانيس هايوا زنجس ماسوجاسا ستلي اون نگر يالك አን ነገር ላጫውታቹ አንድ ግዜ አንድ አጋንት ያለባት እህት እንዲ ብላ መሰከረች ነጻ ከሆነች በኋላ ምን ነው ሲያጋንት ሚስተር ንገርናልናትና ምገርማች ነገር እንዲ ነው እኔ አለች ተነጥቀ በለሊት በአጋንን ስብሰባ ሄዳለው አለች በትልቅ ባህረው መገባ አለች ና ያቺ በአካል የሰማሃት ነው ምላች እኔ እግዚአብሔር በሰጠን ጸጋ የተገላገለች አንድ ቀን ማለት ነው እና ከዛ አለች ስብሰባ አለን አለች በስብሰባው መሃል በጌታ አማኞች ተሰብስበን ያለን በጌታ በኢየሱስም ሲሉ ገና የኢየሱስ ከመጥራታቸው በፊት መበታተን አለብን አለች እሳት ነው የኢየሱስ ማለት ጌታ ይባረክ ነገር ግን እንዘጋጃለን ኢየሱስ እንደሚሉ ስለምንና ቃለች ስለዚህ ያለ መጸለይ ተሰብስበው ያለ መጸለይን መርጣለን አለች ይሄ ሁለተኛው ፓርት ግን ልሳን የሚትሉ ነገር ግን አለች ምን ይያላችሁ መሆናችሁ ስለማይገባን ኢየሱስ ያድናል ምን የተነገራችሁ መሆኑ ስለማይገባን በድንገት አለች በተሰበሰብንበት ኤሪያ ልክ በልሳን ጸልዩ ለሆኑ ወገኖች ከኛ አባል እሳት መጥቶ ነው የሚወዛቸው አለች ያው ለበልባቸው አለች አረ ማን መጣ አረ ምን መጣ አናቀው ምን እንደሚያጋጠም አናቀው አለች ለምን አናቀው ምን እንደተባለ አናቀው ሐዋርያ ጳውሎስ በደንብ አሰፈረልን በመንፈስ ቅዱስ የሚጸልይ በልሳን የሚጸልይ ሚስጥራት ይናገራል ለዚኮኑ ሰይጣን እምግደራደረው ለዚኮኑ ሰይጣን በልሳን እንደ ጸልይ ማደርክ ለዚኮኑ 10 ደቂቃ ሄድክ 15 ካለፍ ጎሮሮ ሚዝክ ለዚኮኑ ውሃ ውሃ ሚልህ ለዚኮኑ ተቋርጠው ለዚኮኑ ከመጨረሻ በልሳን መጸለይ በዚህ መጨረሻ ዘመን የለም ለሐዋራ ብቻ ነው የተሰጠ የህፃኖች ነው ያልበሰሉ ነው አንዳንድ ጊዜ ነው ምን ነው ብሎ የተለያየ አገልጋዮች ያስነሳ ከቤተክርስቲያን ይህ አገልግሎት ያባረረው ያለ ምክንያቱ ሚስጥር ለነገርበት አይወድ ዛሬ በጌታ በኢየሱስም አንደበት እንዲከፈት ጸልያለሁ በጌታ በኢየሱስም አምሮ ይከፈት በጌታ በኢየሱስ መረዳት ይግባበ መክሮ እኔም ይገርመኝ ነገር አንድ በልሳን የማይጸልይ ሰው ከዚህ በፊት ተመክሮ የማያውቅ ሰው መልካም ነው ጥሩ ነው ጥሩ አይደለም ማለት መጥ የለው ምናት መጀመሪያ ተመክሮም የለው አንድ ነገር ልበላችሁ በልሳን መጸለይ ቀጥሉ ወረበር ያ ፊስ ፕራሻካዲያ ጌታዬ
የልጅ ነገር አይገባኝም ያባቴ ነገር አይገባኝም የወንድሜ ነገር አይገባኝም የእህቴ ነገር አይገባኝም የኔ ነገር አይገባኝም ነገሩ ድንግርግር ብለዋል ግን ሁሉን የሚያቀ መንፈስ ቅዱስ እስኪ አስጸልየኝ እስኪ ምስጢር ተናገር ብላችሁ ፊስጋማሊ ሾንዳ መዘመጀ ኮሰር ሃሚታ ሉሳቫያ ሄማ ቶንጎስ ማጂስ ካኖዲያ ሃቪስ ትሮቫ ሃያ ስትል የሆነ ምስጢር እየተናገርክ ነክ አንድ አገልጋይ እንዲህ አለ እህቴ በጣም ወደ ሞት ቀረበች ወደ ሞት ስትቀርብ ሆስፒታል የሄድኩ መኪና እየነዳው መጨረሻ አትሞትም በህይወት ትኖራለህ እግዚአብሔር ስራ ታወራለች ይልኩ ኮንፌስ ያደረኩ ሄድ ነበርና አለ የጌታ መንፈስ መጣ ጥሩ ነው አለ አሁን በልሳን ጸልያልኛል ቫስፒሽ ሾዴስ ማካም ትሮሳ ምስጢር የተናገረ ነው መንፈስ ቅዱስ እኔ ምስጢር ልናገር እድል ስጠኝ ያለው ነው ከተናገርኩ ልክ ሆስፒታል እንደገባው በድንገት ተነስተ ቆየቻል ለምን የሆነ መንፈስ መጥቷል አያቃላቆን ጉንጁ አገልጋይ ግን እንደተናገረ ያቀ ተጠቀመበት እግዚአብሔር ዛሬም ሽት እግዚአብሔር ለህይወትክ እግዚአብሔር ለፋሚሊክ አንተና አንተን የሚመለከት ነገር ምገርማችሁ ነገር አንድ እግዚአብሔር ሰው ረጅም አመት አገልግ ያለው አለ ፋሚሊና የባለቤቴ ፋሚሊ በሙሉ በኩፉ ተነኩ አያቆም ከተነኩ ማስቀድሞ ያመለክተኛል ጌታ ጠብቃችሁ እንዴስ ልካለ አብዚቸ በልሳን ጸልያለውና የሆነ ነገር ቢያጋጥመን አስቀድሞ ያስጸልየኛል ምገርማችሁ አንድ እግዚአብሔር ሰው እንዲህ ሲል ጻፈ ገና ባይብል ስኩል ተማሪ ያለው አለ አንድ ጊዜ አለ ባይብል ስኩል ጥሩ የሄደ ያለ አለ በልሳን መጸለይ ጀመርኩና አለ አንድ ጊዜ ግን በኃይል በልሳን መጸለይ ጀመርኩ በብዛት ንግግሩ ሆነ የሚሰማኝ ከአፍ የሚወጣ ቃል ሁለት ሰዎች እየተከራከሩ እንደሆነ ሁለት ሰዎች ሲከራከሩ የሚያሰሙት አይነት ድምጽ ነው የሚናደደው አረ ምን ነው ይሄ ይላል በጣም ግራ ተጋብቼ በጣም የጸለኩ የተናደድኩ ጸሊ ነበርና ለምን ነው የምናደደው ሰው እንደሚጣላ የሆነ ልሳኔ ሰው እንደሚጣላ አይነት ድምጽ ያሰማናል ከአራት ወር በኋላ በድንገት ባይብል ስኩል ተበተነ አስተማሪዎች ተበታተኑ ብዙዎች ተጎዱአለ እኔ ደህና ሆንኩ አለ ጌታ ሆይ ምን ነው ይሄ ነገር ስለዋለ ከአራት ወር በፊት እምትጸልዩ የነበር ካይለኛ ልሳን ስለዚህ ነበርአለ አይገርማችሁ ለይመጣ አመት ጉዳት ከታሰበ አሁን ሊያስጸልይ ይችላል ለይመጣ ሁለት አመት ታክቲክ ካለው አጋንት አሁን ሊያስጸልይ ይችላል መንፈስ ቅዱስ አስቀድሞ ነው መታቆስ የሚለው አስቀድሞ ስለዚህ አሁን በልሳን መጸለይ ይችላል በመንፈስ ቅዱስ የሚጸልይ በልሳን የሚጸልይ ምስጢራት ይናገራልና በልሳን መጸለይ የገባው ሰው የሰማው ሳይሆን ያነበበው ሳይሆን ያወቀው ሳይሆን አይሰራም የገባው በልብ የገባው ሰው ግዜም የለውም ቫስ ፒሽ ካንዳፊ ታሞስ ሄርቫ ሳንጋ ሳምቦስ የስ አቤት የሆነ ነገር ተላለክ ዛሬም ሽጣ አንደበት ስከፈት ይሄ ቃል ስሰማ አንደበት ከፈት ተናገር በልሳን ተናገር እግዚአብሔር ይባርክ እግዚአብሔር ይባርክሽ ጌታ ይባርካችሁ አብረን እንጸልይ በነበረን ፕሮግራም እንደተባረካችሁ ተስፋ እናደርጋለን በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት እንመኝላችኋለን ጌታ ይባርካችሁ ደና ቆዩን